የጌታችን ኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። በዓለም ዙሪያ ያላችሁ ቅዱሳን የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ዛሬ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። ስለዚህ የእግዚአብሔርን ቃል እንድትሰሙ አሳስባችኋለሁ። ከዛ በፊት ጸልየን ወደ ቃሉ እንሄዳለን። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። በዚህ ዘመን በተለያዩ መንገድ የእግዚአብሔርን ቃል እየሰማን ነው። በብዙ ጎዳና በተለያዩ መንገድ፣ ነገር ግን ቃሉን ማስተዋል ያስፈልጋል። የምንሰማው የእግዚአብሔርን ቃል ማስተዋል ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ብሎ እንደጻፈ የሚያስተምረን መልካሙ የአንተ መንፈስ በኢየሱስ ስም ይሰጠን። በዚህን ሰዓትና ጊዜ ይህንን ቃል የሚሰሙ ሰዎች የተባረኩ ይሁኑ። በማስተዋልና በጥበብ ባለጠግነት የተባረኩ ይሁኑ። የአንተን ሀሳብና ፍቃድ ያገልግሉ። ወገኖችን የሚያስጨንቅ ክፉ በኢየሱስ ስም መታ። የእግዚአብሔርን ቃል እንዳይሰሙ የሚቆረቅሯቸው፣ የእግዚአብሔርን ቃል እንዳይሰሙ የሚከለክላቸው ከልካይ መንፈስ በኢየሱስ ስም ይመታ። እግዚአብሔር በቃል ተናገረን፣ ለተናገሩም ለሰሙ የሚያስፈልግ የአንተ ጸጋ በኢየሱስ ስም ይለቀቅ። በእውነት እግዚአብሔር ይህንን ቃል የሚሰሙ ሰዎች ቀንበራቸው ለተሰበረ ይሁን፣ ወደ እግዚአብሔር መንግስት ይጨመሩ፣ ነፍሳት ይድኑ። እግዚአብሔር በጨለማ ያሉ ወደ ብርሃን እንዲመጡ ጸልያለሁ። በብርሃን ያሉ ደግሞ በብርሃን ውስጥ እንዲጠነክሩ በኢየሱስ ስም ጸልያለሁ። አንተ ብቻ እለፍ እግዚአብሔር። አትር ዋንደር በያዋቀዮቲ ሰበከነ ትሩበደቲ ወበና ፈጉማ ከኒፈቲ ሰብኒ ኩኒ ሰገሌ ከነራ ከኒ ፈየደሙ ጎደቲ ሰገሌ ከነራ ከኒ ኤበርማቱ ጎደቲ መቃ ኢየሱስ ኢኖ ኤብሰት ካሮል ሰይጣን አንዱማ ከራተም ብሰት ወጂን ሰይጣና ካን ዲገመተም ለጴነ ሞታ ከኒ ሰገሌ ነገኝ ካንጎር አፉር ሰይጣና ከረኩተመተው ለጴነ ማካን ጀበስ መቃ ኢየሱስን አፉር ጀዌ ከረኩተመተው አትር ዋኑል ፋድ ኡልፍኒ ከር ዋና ሙላት አፉር ቁልቁል ንትሩበድ ኖቨርሲስ መቃ ኢየሱስ ክርስቶስ አሜን። ዛሬ የእግዚአብሔርን ቃል በአርስቱ እንደተጠቀሰው ዛሬ የምናየው የእግዚአብሔር ቃል የሚገኘው በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 11 ያለው ነው። አንደኛ ጴጥሮስ ምዕራፍ 5 6 እስከ 11 ዘ ፈርስት ፒተር Chapter 5, verse 6 through 11. The First Peter, chapter 5, verse 6 through 11. Petros Sadra, Bokon Nashan, Lakov Sajja Amma Kuratakot. Petros Sadra, Erga Petros Sadra, Bokon Nashan, Lakov Sajja Amma Kuratakot. Bagitaba Yesus Manabalo. ሰላም ላንተ ይሁን። ከነሳ የቃሉን አነባለሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና፣ በዓለምም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ለዘላለም ድረስ ይሁን፣ አሜን። ወራፋስ ለንድብሳ
ارجع بيدروس سدرابو قناشن لكوبسا لكوبسا جاء مقرة قوت كنافس واقع يرونسا يموغو أكود سنقبطي حركسا إس أنغوك أبيسا جلتي غروف ديبسا إني سنيف واني أدوف يادو كي سنوندما واقع يوتي غتاتي إيسا وفقبا دمكاسي سيتاني أما جاجين كي سنقا لينجا يرو بيلووتي آدا نانووتي نملكم سوبر بادي نانا إبني سنين إسا كان كيساني كوني أبولوتا كيسان ورغوتو ما بيجا لفا كيسا جراتان اتي أكرفو بيكاتي ورمان تيتي جباتان تا سيتانان مرماسي يروغا بابدو راف أرغر باتاني بودغرو واق ايونا يانو اندنو برا أرغمو إن كراكر سوس كرا غرا ورفناسا برابراتي سنوامي وفيساتي إدوتي إسنين ديبسا إسنين آبا إسنين جبيسا هنديك سنس إنشمسا آنغون برمو بران إسافتو أمين آنغون برمو بران إسافتو أمين آنغون كواق أيوتي واقف غرنتو بلزي سفرا باريسولاي بانجلتين يعني تتكسو يتتكسو make yourselves low under the strong hand of God. Make yourselves low under the strong hand of God. ኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ. ኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ. ሐርከሳ እስ አንጎ ቀበሳ ጀለቲ ገሮፍ ዴቪሳ. ሐርከሳ አንጎ ቀበሳ جلتي God of Davisa واقف غير النتو بزي سفر علي يننا من ناقرو بيتروس نو بيتروس كأسرا ولتو عوارات عندنا بر بزي سفر علي يمن ناقر بيتروس كرسوسين بكالي منفس ايهون بمنفس كدوس يتمولا بيتروسين نو በስመ አብ ክርስቶስን የምከተል ጴጥሮስ ማለት ነው ከ12 ሐዋርያት አንዱ ነበር ይንን መልእክት ለቅዱሳን ይንን ቃል ያስተላልፋል ምን ይላል እንግዲህ በጊዜው ከፍ እንዲያደርጋችሁ ኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል ጴጥሮስ በዚህ ስፍራ ላይ ምን ነግረን ራሳችሁን በእግዚአብሔር ፊት እጅ ሰው መዋረድ ያለበት በእግዚአብሔር ፊት ነው በእግዚአብሔር ከፍ እንዲያደርጋችሁ ኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ሁሉም ሰው ከእግዚአብሔር ኃይለኛው ከእግዚአብሔር እጅ በታች ራሱን ማዋረድ ያለበት በእግዚአብሔር ከፍ እንዲያደርጋችሁ በኃይለኛው በእግዚአብሔር እጅ ራሳችሁን አዋርዱ ሐርከሰ አንጎ ቀበሰ ጀለቲ ገረብ ዴብሳ ባይለኛው በእግዚአብሔር እጅ ራስን ማዋረድ አንድ ሰው እንደዛ ካደረገ ጥበበኛ ነው አስተዋይ ነው የእግዚአብሔር ፍቃድ ነው ራስን ማዋረድ ከእግዚአብሔር እጅ በታች ራሳችሁን ማዋረድ ይህ ማለት ለእግዚአብሔር ክብር መስጠት ማለት ነው እግዚአብሔርን መፍራት ማለት ነው ራስን ማዋረድ ማለት እግዚአብሔርን መፍራት ማለት ነው እግዚአብሔርን ማስቀደም ማለት ነው ዋቀዩን ሰራችሁ ዋቀዩን ድርሱ እርሱ ስለናንተ ያስባልና ይላል ወልግዜ እግዚአብሔር ስላንተ ስላንቺ ያስባል እግዚአብሔር ለፍጥረት ሁሉ ያስባል በእውነት ደግሞ በክርስቶስ ደም የተዋጁትን
የራሱ ሆኑን ደሞ እግዚአብሔር ሁልጊዜ በጎቼ ድምጽን ሰማሉ አለ። መልካም ረኛ ኢየሱስ ነው። ሁልጊዜ ስለናንተ ያስባል። እግዚአብሔር ስለኔ ስለናንተ ስለያንዳንዳችን ሁልጊዜ የሚያስብ አምላክ ነው። ምክንያቱም መልካም ረኛ ነው። ሁልጊዜ ስምረቴን የምሰጥ እግዚአብሔር አምላካችን ነው። እርሱ ስለናንተ ያስባልና ይላል። ለካለኛ የሚያስብ አምላክ አለን። አንዳንድ ጊዜኛ ለራሳችን ብቻ ምናስብ መሰለናል። አጋጅና ዘመድ ወገን ያጣን ነው መሰለን። ለካ ስለኛ የሚያስብ አምላክ አለ። አንድ ቀን ዞር ብለን ተመልክተናል እንደዚህ ቆፋራ ድዋና ፍራንቀቡ ገርቴን ቀቦ እንድበቹን እንደኝ አና ድቦት እንጅሩ እንድበቹን እንደኝ ገሩ ከኑ ቪያድ ዋቀዮ ጅረዳ ከንሲያድ ዋቀዮ ጅራ ያቦለሳ ያቦለቲ ዋቀሲ ያዱ ቀብዳ እዳ ከኑ ያዱ ቀምና ከን ዋይ ኬኛ ሁልጊዜ የሚያንገበግበው አለ ለካ ስለኛ ምጨነ ስለኛ የሚያስብ አምላክ አለ ለካ ስለኛ የሚገድ አምላክ አለ ስለኛ ትኩረት የሚሰጥ አምላክ አለ ለካ እኛን የሚከታተለን አምላክ አለ ለካ በጣም የሚገርም ነው ሁሉ ጊዜ ስላንቺ ያስባል ስላንተ ያስባል ወገኔ ዋቀይ ዋይከይ አድ አከነ መስያነት አከፍረን ቀምነት አከብየ አለጋታተት አከ ወገንን ቀምነ አከነማ ፍረን ቀምነት ያድን ካንሲያድ ዋቀዮ ጅራ ካናያድ ዋቀዮ ጅራ ለካ አላወኩም እንጂ ለካ አላስተዋልኩም እንጂ በጎን ሆኖ ለኔ የሚያስባል እግዚአብሔር ለካ ያስባል ለካ አላወክም እንጂ ለካ አላወክሽም እንጂ እግዚአብሔር ከጎን ሆኖ ያስብልሃል እግዚአብሔር ከጎንሽ ሆኖ ያስብልሻል ለካ የምጨነቅልሻል ለካ ኢየሱስ ጌታ ነው ያምላካችን እግዚአብሔር ስም ብሩክ ይሁን ከዛ በኋላ የሚያስጨንቃችሁን ደግሞ በርሱ ላይ ጣሉትላል የኛ ድርሻ ምን ማድረግ ያስፈልጋል የሚያስጨንቀንን በርሱ ላይ መጣል ነው የኔና የናንተ ድርሻ አንድና አንድ ነው እርሱም የሚያስጨንቀንን ነገር ይሄን ባዘር የሚያደርግን በእንግሊዘኛ ባዘር ያላሉ የሚያስጨንቀን ነገር የሚያሳስብ ነገር የሚያሰጋ ነገር ለእግዚአብሔር መስጠት ነው ዋን ያደኑትቴ ዋን ያድችሱ ዋን ነመረክሱ ዋቀዮ ትከኑራ እግዚአብሔር ምን ብሏል እሰረት ገታ ያለ ዋቀዮ ረትገት ዋቀዮ ረትገት ዋቀዮ ረትገት ያዶከ ዋቀዮ ረትገት ድፕናከ ዋቀዮ ረትገት ኡኩበከ ለዋቀዮ ረትገት ዋቀዮ ኡኩብሰቶ ተንፈይሳ አረስን ፈይሳ ዋቀይ አማኒ ማለን ፈይሳ ዋቀይ ዮይ ጅረማዳ በዩ ዋቀዮ ጅረማ ፍድ ገር ዋቀዮ ትከን ዋን ዋቀዮ ትከነታን እንበድ ገልፈተ ዋቀዮ ትከነታን ዋቀዮ ገልፈተን እንገት ዋን ዋቀዮ ኢላ ዋን ዋቀዮ ተገርሲስተን ዋቀዮ ኡመሳምበረች ካና ፈብዲን ኩታተና ገረ ቦደትስ እንደሚና ሃሌሉያ
ቁጥር 8 ላይ እንደዚህ ይላል በመጠን ኑሩ ይላል ንቁም በመጠን ኑሩ ንቁም በመጠን ኑሩ ንቁም ባላጋራችሁ ዲያብሎስ የሚውጠን ፈልጎ እንደሚያገሳ አንበሳ ይዞራል እንደሚያገሳ አንበሳ ሁሉ ጊዜ ልውጥ እንደሚውጥ ሁሉ ጊዜ የሚዞር መንፈስ አለ ሁሉ ጊዜ 360 ዲግሪ እኛ ጋር እኛ ላይ ተሽከርክሮ እኛ ነው የሚፈልገን ባላጋራ ዲያብሎስ አለ ልውጠን እግዚአብሔር ስላለ ግን አይውጠንም ይዞራል እንጂ አያገኘንም ይንከራተታል እንጂ አያገኘንም እናና መለኑ ነርገቱ እናና መለስ ነርገቱ የሮንዱማ ዲን ኬስ መርሴጅራ ዲን ዱቢ ኬ መርሴጅራ ዲኖ ጂ ኬ መርሴጅራ ዲን ሰያጅላ ኬ መርሴጅራ ዲን ፈያ ኬ መርሴጅራ ዋቀዮ ገሩሴጋ ከእግዚአብሔር ባይለኛው በእግዚአብሔር እጅ ራስን አዋርድ ለእግዚአብሔር ተገዛ ለእግዚአብሔር የሚያስጨንቅን ነገር ሁሉ ለእግዚአብሔር አሳየው የሚዞሩ እንዳንበሳ የሚያገሳ የሚዞሩ ዲያብሎስ አያገኝህም የሚዞሩ ዲያብሎስ አያገኝሽም ከዛ ምን ይላል በእምነት ጸንታችሁ ተቃወሙት ይላል ሁሉ ጊዜ እኛ በጸሎታችን እንኳን ዲያብሎስን መቃወም ያስፈልጋል መቃወም ለእግዚአብሔር ተገዙ ራሳችሁን በእግዚአብሔር ፊት አዋርዱ ይላል ወደ እግዚአብሔር ቅረቡ እሱ ወደ እናንተ ይቀርባል ይላል ዲያብሎስን ግን ተቃወሙት እርሱም ከእናንተ ይሸሻል ይላል እግዚአብሔር ቃል ገረዋቂዎት ያዳ ስንስ እንስ ስንት ዲያታ ዲያብሎስን ሰይጣን ሰይጣን ሞርማጀት እንስ ንራበቀተል የሮንድማ ወጂንከኛ ሰይጣን ሞርሞል ወጂ ሰይጣን ሞርሞል ከዛ እንደዚህ ይላል በእምነት ጸንታችሁ ተቃወሙት በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ እግዚአብሔር እኔና እናንተን የጠራን ወደ ዘላለም ክብሩ ነው ወገኔ ወደ ዘላለም ክብር ተጠርተናል ወደ ዘላለም ክብር ተጠርተናል ክብሩ ጊዜያዊ ሳይሆን ወደ ዘላለማዊ ክብር እግዚአብሔር ጠርቶናል ዋቀዮ ኡልፍነ በረበራት ገረ ኡልፍነ በረበራት ሩምነር ገረገዲ ዴቡት ቱንተን ገረ ኡልፍነ ዋቀ በረበራት ዋቀዮ እንደመከኛ ዋሜራ ካናፈሮ እንደማ ወጭ ቀምነከን ወደ ዘላለም ክብሩ የጠራን የጸጋው ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን አድርጋችኋልላል ዛሬ ባንተ ላይ የሚደርሶ መከራ ዛሬ ባንቺ ላይ የሚደርሶ መከራ ለጥቂት ጊዜ ነው ለጥቂት ጊዜ በሉት እስቲ በሽታው ለጥቂት ጊዜ ነው ስደቱ ለጥቂት ጊዜ ነው ግራ መጋባቱ ለጥቂት ጊዜ ነው ኢየሱስ ጌታ ነው ሃሌሉያ ለጥቂት ጊዜ ነው ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋልላል እኔና እናንተን ፍጹም የሚያደርገን ኢየሱስ ነው እሱ ፍጹማን ያደርገናል እሱ ያጸናቸዋል ይላል የሚያጸና አምላክ ከጎን ያለ ዳዊት እግዚአብሔር በቀኘ ነውና ልታወክም አለ የሚያጸና አምላኪ ከጎንሽ አለ እንስ ጀቤሱ ኦብሬሳስ ቡኬጅራ እንስ ጀቤሱ ኦቦለቲ ዋቀየሱ ቡኬጅራ እንስ ጀቤሳ እምስ ጀበሳ
ያበረታችሁም አለላል ነመጀጀበይ ሰዋቀይ የሚያበረታ አምላክ ነው የእግዚአብሔር ክንድ ያበረታል አትዋረድም ተበረታል የሚያበረታ ለከ እግዚአብሔር ነው የሚያበረታን እግዚአብሔር ነው እንጂ ከሌላው ሰው ፍጡር የተለየ ሆነን አይደለም ለካ የሚያበረታ ከጎን ያለ የሚያበረታ እግዚአብሔር ካንተ ጋር አለ ሃሌሉያ ለርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ይላል ለአምላካችን ክብር ይሁን ክብርና ኃይል ኡልፍናፍ አንጎን በረበራን ሳፈታው ጀል አሜን ስለዚህ የአምላካችን እግዚአብሔር ስም ብሩክ ይሁን የሚያስጨንቀንን ለእግዚአብሔር መስጠት ነው ባዘር በሚያደርገን ነገር ላይ በሚያስጨንቀን ነገር ላይ በሚያሳስበን ነገር ላይ አልፈን ራሳችንን መጨነቅ የለብንም ራሳችንን መስዋዕት ማድረግ የለብንም ለኔና ለእናንተ መስዋዕት ያደረገ ኢየሱስ ነው በቀራንዮ መስቀል ላይ ለኔና ለእናንተ ፍርዳውን ያየ እሱ ነበር እርሱ መከራ ስለኛ መከራ ተቀብሏል ስለዚህ ለእግዚአብሔር አሳልፈን መስጠት ለእግዚአብሔር ተሰጠ ነገር ሁሉ ጊዜ መልካም ነገር አለው ያምላካችን እግዚአብሔር ስም ብሩክ ይሁን ካይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ሁሉ ጊዜ በእግዚአብሔር ፊት ራሳችን እናዋርድ የሮንዱማ ዋቀዮ ድረቲ God of David ዋቀዮንዱማ ከኛ ጋርጋሩ ካይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ make yourself low under the strong hand of god አርከሰ አንጎ ቀበሰ ጀለቲ god of davis አርከሰ አንጎ ቀበሰ ጀለቲ god of david ዋቀው ገለነተው ኃይለኛው ከእግዚአብሔር በታች ራሳችንን አዋርድ ያምላካችን እግዚአብሔር ስም ብሩክ ይሁን በዚሁ ጸልዬ ጥቂት ጊዜ ጸልዬ በዚሁ አበቃለሁ ጌታ ኢየሱስ ይባርካችሁ ያምላካችን እግዚአብሔር ስም ብሩክ ይሁን በእውነት እግዚአብሔር እንን ቃል ሰሙ ሰዎች በሚያስጨንቃቸው ነገር ጣልቃ ግባ በእውነት ላንተ አሳልፎ መስጠት እንድችሉ ጸልያለሁ ይሄ ቃል በውስጣቸው ስረሰደደ ይሁን ይሄ ቃል በማይጠፋ ቀለም በውስጣቸው የተጻፈ ይሁን ከደማቸውና ከሰውነታቸው ጋር ይዋሃድ በእምነት ይዋሃድ በእውነት እግዚአብሔር ዲያብሎስ ሁሉ የተመታ ይሁን በዚህ ቃል ምክንያት እንኳን ከወገኖቼ ከዙሪያቸው ሁሉ የተመታ ይሁን ስለሁሉም ነገር ተመስገን ስለ ቃሪ እናመሰግናለን ቃሪውን ሰዓታችን አግዛችሁን ባርክልን በኢየሱስ ጌታ ስም አሜን የአብርሃም በረከት የይስሐቅ በረከት ያዕቆብ የዮሴፍ በረከት ያዋራትና የነቢያት የመንፈስ ቅዱስ የጌታችን ኢየሱስ ክርስቶስ በረከት ከሁላችሁ ጋር ይሁን እግዚአብሔር ጠብቃችሁ እግዚአብሔር ፊቱን ይመልስላችሁ እግዚአብሔር ሰላሙን ይስጣችሁ እግዚአብሔር ይራራላችሁ አምላካችን እግዚአብሔር እንደምባላ ሳተኖ ከፊት ለፊታችን ይወጣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነው እግዚአብሔር ቢፈቅድ ቢኖር ሌላ ጊዜ ደግሞ በሌላ ርስ እስከሚመጣ ድረስ የእግዚአብሔር ጸጋ ይብዛላችሁ ያልኩ በጊዜው ከፍ እንዳደርጋችሁ በኃይለኛው ከእግዚአብሔር ጅባታች ራሳችሁን አዋርዱ ያልኩ የዛሩን ክፍለ ጊዜ ሻሎም በማለት እሰናበታችኋለሁ ታንክ ዩ አመሰግናለሁ ገለቶማ